ستورم بودي سپری بطلی آئی یہ ماس لون دوچ ناسی توچے کر رب بودی سپری کہتن تریدنگ ستورم بودی سپری کہتن تریدنگ ارست زینا بفیدرال مجلس کفتنیا اسرح الافیو چمی مرالوک ودہاد یازونا مرا ከአንድ ሺህ በላይ የሚሆኑ ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። ሳውዲ አረቢያ ከቀረጥ ነጻ ገበያ ለማካሄድ ህጎች አጸደቀች። ከቁጥጥር ውጪ የሆነው የአሜሪካውና ሳ ሳተላይት ምድር ላይ ሊወድቅ መሆኑ ስጋትን ፈጠረ። ወደ 70 ሺህ የሚጠጉ ምዕመኖች በአልአክሳ መስጂድ የጁማአ ሶላትን መስገዳቸው ተሰማ። السلام عليكم ورحمة الله وبركاته ودي بلال تي في تملكاتو تشاتشن اندى من عمشتاتشوال يساعتو يا بلال مرجاو تشاتشن در سوال مرجاو تشن ودن انت يا قربكن يا براتشو مقويوني تسليم محمد نين اهون ودك ادامي قداتشن النالفالن በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከፍተኛ የስራ ኃላፊዎች የሚመራ የልዑክ ቡድን ሀዲያ ዞን ጭንጎ ቀዴ ቀበሌ አመራ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሀዲያ ዞን በአንሌሞ ወረዳ በጭንጎ ቀዴ ቀበሌ በጽንፈኞች አማካኝነት በሙስሊሙ ላይ የተፈጸመውን ጥቃት የሚያጣራ በስራ አስፈጻሚ የተመራ ልዑካን ወደ ጭንጎ አቅንተዋል። ጥቃት የደረሰባቸው የአካባቢው ሙስሊሞች ወደ ጠቅላይ ምክር ቤቱ ጽህፈት ቤት በመምጣት የደረሰውን ጥቃት የሚያስረዳ ዝርዝር ማመልከቻ በትላንትናው ዕለት ማስገባታቸው ይታወቃል። ይህንንም ተከትሎ በጠቅላይ ምክር ቤቱ ከፍተኛ የስራ ኃላፊዎች የሚመራው ልዑክ ወደ አካባቢው አምርቷል። ይህ ልዑክ በጥቃቱ ጉዳት የደረሰባቸውን ሙስሊም ወንድምና እህቶች ከመጎብኘት በተጨማሪ የደረሰውን የጉዳት መጠን የሚያጣራ ይሆናል ተብሏል። ሃይማኖትን ተኮር ያደረገው የዚህ መሰሉ ጥቃት ለአካባቢው ሙስሊሞች ስጋት እንዳይሆንና አሁን ላይ ያሉ ስጋቶችንም በጥልቀት ለመረዳት ልዑኩ ከአካባቢው ሙስሊሞች ጋር እንደሚወያይ ከምክር ቤቱ ያገኘነው መረጃ አመላክቷል። ከሙስሊሙ በተጨማሪም የሚመለከታቸው አካላትን በማነጋገር ለችግሩ ዘላቂ መፍትሄ ለማስቀመጥ እንዲቻል ከጠቅላይ ምክር ቤቱ የተሟላ ግብዓት ይዞ ይመጣል ተብሎ ይጠበቃል። የሚኒስተሮች ምክር ቤት ታከለ ኡማን ጨምሮ አራት ሚኒስተሮችን ከኃላፊነታቸው አነሳ። የሚኒስተሮች ምክር ቤት በዛሬው ዕለት የወቅቱን የማዕድን ሚኒስተር አቶ ታከለ ኡማን ጨምሮ ሌሎች ሶስት ሚኒስተሮችን መሸኘቱን አስታውቋል። እንደ ጠቅላይ ሚኒስተር ጽህፈት ቤት ከሆነ ከታከለ ኡማ በተጨማሪ የተሸኙ የትራንስፖርትና ሎጂስቲክስ ሚኒስተሯ ወይዘሮ ዳግማዊት ሞገስ፣ የግብርና ሚኒስተሩ አቶ ኡመር ሁሴንና የጠቅላይ ሚኒስተር ጽህፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስተር አቶ ተፈሪ ፍቅሬ ናቸው። በሽኝት መርሃ ግብሩ ላይ ጠቅላይ ሚኒስተር አብይ አህመድን ጨምሮ የሚኒስተሮች ምክር ቤት አባላት ተገኝተዋል። የሚኒስተሮች ምክር ቤት አራቱንም የምክር ቤት አባላት ቀጣይ ጉዟቸው ስኬታማ እንዲሆንላቸው መመኘታቸውን ከጠቅላይ ሚኒስተሩ ጽህፈት ቤት ያገኘነው መረጃ አመላክቷል። ጽህፈት ቤቱ ሚኒስተሮቹ ስለተሸኙበት ዝርዝር ጉዳይ አላብራራም። ዛሬ ሽኝት ከተደረገላቸው መካከል የግብርና ሚኒስተሩ አቶ ኡመር ሁሴንና አቶ ተፈሪ ፍቅሬ በቅርቡ በፕሬዝዳንት ሳህለወርቅ ዘውዴ በአምባሳደርነት መሾማቸው ይታወቃል። የዳግማዊት ሞገስና ታከለ ኡማ ቀጣይ ሹመት እስካሁን ባይረጋገጥም መንግስት ለአዳዲስ 14 አምባሳደሮች ሹመት መስጠቱን የውጭ ጉዳይ ሚኒስተር ቃል አቀባይ ከሰሞኑ ተናግረዋል። 1027 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 1027 ኢትዮጵያውያን በትላንትናው ዕለት ወደ ሀገራቸው ተመልሰዋል። ከተመላሾቹ ውስጥ 942 ወንዶች፣ 61 ሴቶችና 24 ህጻናትና እድሜያቸው ከ18 በታች የሆኑ ታዳጊዎች መሆናቸው ተገልጿል። ለተመላሽ ዜጎች በማቆያ ማዕከላት ተገቢውን ድጋፍና እንክብካቤ በማድረግ ከቤተሰብ ጋር የመቀላቀል ስራ እየተሰራ መሆኑን የሴቶችና ማህበራዊ ጉዳይ ሚኒስቴር መረጃ አመላክቷል። ከአዲስ አበባ መቀሌ ዕለታዊ የበረራ ብዛት ቀንሷል የሚለው የተሳሳተ መረጃ መሆኑን የኢትዮጵያ አየር መንገድ አስታውቋል። የኢትዮጵያ አየር መንገድ የመቀሌ በረራውን ከጀመረ ጊዜ አንስቶ ከአዲስ አበባ ወደ መቀሌና ከመቀሌ ወደ አዲስ አበባ የሚጓዙ መንገደኞችን ማገልገሉን እንደቀጠለ ዛሬ በወጣው መግለጫ አስታውቋል። ከእድሜ ጋር ተያይዞ ተጓዦች ላይ የጣለውን ምንም አይነት የበረራ ገደብ አለመኖሩን በመግለጫው ተመላክቷል። ወደ መቀሌ የሚደረገው በረራም በቀን 3 ከፍ ማለቱንና ዕለታዊ የበረራ ብዛት ቀንሷል የሚለው የተሳሳተ መረጃ መሆኑ ተገልጿል። ወደፊትም የሚኖረውን የበረራ ፍላጎት እያየን የበረራውን ብዛት ለመጨመር ዝግጁ ነን ሲል አየር መንገዱ ገልጿል። የሳውዲ አረቢያ ባለስልጣናት በህገወጥ መንገድ ሊዘዋወር ያለ ከ81 ኪሎ ግራም በላይ አደንዛዥ እጽ ያዙ።
የሳውዲ አረቢያ የዘካትና ታክስ አጠቃላይ ባለስልጣን በአልዋዲያ ወደብ ከ81 ኪሎ ግራም በላይ የሚመዝን የካናቢስ ያደንዛጅ ዝምርትን በህገወጥ መንገድ ለማዘዋወር የተደረገውን ሙከራ ክሽፏል። አደንዛጅ ዝጾቹ በሀገሪቱ ወደብ በኩል ወደ መንግስት ለመግባት በተሽከርካሪ ጣሪያ ውስጥ ተደብቀው መገኘታቸውን የሳውዲ ፕሬስ ኤጀንሲ ዘግቧል። የጉምሩክ ባለስልጣን ከሳውዲ ያደንዛጅ ዝ ቁጥጥር አጠቃላይ ዳይሬክቶሬት ጋር በመተባበር በመንግስት ውስጥ ተቀባዮች በቁጥጥር ስር መዋላቸውን ማረጋገጥ ችሏል። የዘካና ታክስ ባለስልጣን በቀጣይ ያደንዛጅ ዝ የኮንትሮባንድ ሙከራዎችን ለመከላከልና የገቢና የውጭ ንግድ ጉምሩክ አሰራርን ለማጠናከር ያለውን ቁርጠኝነት አረጋግጧል። ሳውዲ አረቢያ ከቀረጥ ነጻ ገበያ ለማካሄድ ህጎችን አጸደቀች። የሳውዲ አረቢያን የገንዘብ ሚኒስተር መሐመድ አልጃዳን በእንግሊዝ መገበያ ወደቦች ከቀረጥ ነጻ ገበያ የመቋቋም ህግን አጽድቀዋል። በትላንትናው ዕለት በኡሙ አልቁራ ኦፊሻላዊ ጋዜጣ የስራ ፍቃድና ሌሎች የቁጥጥር መስፈርቶችን በተመለከተ ከተቀመጡት ድንጋጌዎች በተጨማሪ ከቀረጥ ነጻ ገበያዎችን ለማካሄድ ህጎችና ሁኔታቸውን መጽደቃቸውን አስነብበዋል። ህጉ ወደ ውጭ የሚላክ ማንኛውም አይነትና የጉምሩክ ቀረጥ ሳይደረግበት ከቀረጥ ነጻ ገበያ ወደ ውጭ እንዲላክ የሚፈቅድ ነው። ደንቦቹ የንግድ፣ የኢንዱስትሪ፣ የስነ ጽሁፍ፣ የስነ ጥበብ ንብረቶች መብቶችን ጥበቃን የሚመለከቱ ደንቦችን ከሚጥሱ እቃዎች በስተቀር ከቀረጥ ነጻ በሆኑ ገበያዎችና በጉምሩክ መጋዘኖች ውስጥ እንዲቀመጡ ደንቡ ይፈቅዳል። ደንቡ ከቀረጥ ነጻ ገበያ ኦፕሬተር ለዘካ ታክስና ጉምሩክ ባለስልጣን የብሔራዊ እቃዎችን ሽያጭ ለመደገፍ አመታዊ የድርጊት መርሃ ግብር እንዲያቀርብ የሚያስገድድ ሲሆን በየአመቱ አጋማሽ ላይ ይገመገማል ተብሏል። ድንጋጌው ከቀረጥ ነጻ ገበያ ኦፕሬተሮች ሽያጮችንና ስራዎችን ከመጀመራቸው በፊት ሁሉንም የጉምሩክ መስፈርቶች እንዲያሟሉና ብቃት ካላቸው ባለስልጣናት አስፈላጊውን ማረጋገጫ እንዲያገኙ ያስገድዳል። ደንቡ በአየር በባህርና በየብስ ወደቦች ከቀረጥ ነጻ ገበያ እንዲቋቋም የሚፈቅድ ሲሆን እቃዎቹ ወደ መንግስቱ ለሚገቡና ለሚነሱ መንገደኞች የሚሸጥበት ነው ተብሏል። የስራ ማስኬጃ ፈቃድ ለማግኘት ተቋሙ በዘካት በታክስና በጉምሩክ ባለስልጣኖች ቻናሎች ማመልከት እንዳለባቸውም ተመላክቷል። ደንቦቹ በጋዜጣ ከታተመበት ቀን ጀምሮ ከ30 ቀናት በኋላ ተግባራዊ ይሆናሉም ተብሏል። በአስር ሺዎች የሚቆጠሩ ምዕመኖች በአልአክሳ መስጂድ የጁማ ሰላትን ሰገዱ። በትላንቱ ጁማ በአስር ሺዎች የሚቆጠሩ ምዕመኖች በአልአክሳ መስጂድ የጁማ ሶላት መፈጸማቸው ተሰምቷል። ምንም እንኳን የእስራኤል ባለስልጣናት ምዕመኖቹ ወደ መስጂዱ እንዳይመጡ በመግቢያ በሮች ላይ ወታደራዊ እርምጃ ቢወስዱባቸውም በርካታ ሙስሊሞች የሶላት ስነ ስርዓታቸውን መፈጸማቸውን ዘገባዎች አመላክተዋል። በኢየሩሳሌም የሚገኘው የእስልምና ዲፓርትመንት ባወጣው መግለጫ ወደ 70,000 የሚጠጉ ምዕመኖች የጁሙአ ሶላትን በአልአክሳ መስጂድ አድርገዋል ብሏል። የፍልስጤም የዜና አገልግሎት እንደዘገበው በኢየሩሳሌም ጎዳናዎችና በአልአክሳ መስጂድ አካባቢ የተሰማሩ የእስራኤል ኃይሎች በመስጂዱ መግቢያ በር ላይ ቆመው ምዕመናንን በማቆም መታወቂያቸውን በማየት በርካቶችን ወደ ውስጥ እንዳይገቡ ከልክለዋል። ከቁጥጥር ውጪ የሆነው የአሜሪካው ናሳ ሳተላይት ምድር ላይ ሊወድቅ መሆኑ ስጋትን ፈጠረ። ለ38 ዓመታት ያገለገለና ከአገልግሎት ውጪ የሆነ የአሜሪካው የጠፈር ምርምር ማዕከል ናሳ ንብረት የሆነው ሳተላይት ምድር ላይ ሊወድቅ እንደሆነ ተነግሯል። ናሳ ባሳለፍነው ሳምንት ጁምዓ እንዳስታወቀው ከሆነ ሳተላይቱ በየትኛውም የምድር ክፍል ላይ የመውደቅ እድሉ ከፍተኛ ነው ብሏል። ነገር ግን ጉዳት የማድረስ መጠኑ ዝቅተኛ እንደሆነ ተገልጿል። እንደ ናሳ ገለጻ ከሆነ 11850 ኪሎ ግራም ከሚመዝነው የሳተላይቱ አካል ውስጥ 2450 ኪሎ ግራም ያክሉ በአየር ላይ እያለ የሚቃጠል ነው ብሏል። ነገር ግን 9400 ኪሎ ግራም የሚመዝን የሳተላይቱ ክፍል መሬት ላይ ሊደርስ እንደሚችል አስታውቋል። የአሜሪካ መከላከያ ሚኒስቴር እንዳስታወቀው ከሆነ የሳተላይቱ ስብርባሪ እስከ ነገ ምሽት ባለው ጊዜ መሬት ላይ ሊወድቅ ይችላል ብሏል። መቀመጫውን ካሊፎርኒያ ያደረገው ኤሮስፔስ ኮርብ የተባለ ኩባንያ በበኩሉ የሳተላይቱ ስብርባሪ ሰኞ ጧት መሬት ላይ ሊወድቅ እንደሚችል ግምቱን አስቀምጧል። አሮጌው የናሳ ሳተላይት ስብርባሪ በአፍሪካ ሰሜንና ደቡብ አሜሪካ፣ መካከለኛ ምስራቅ ወይም በእስያ ከሚገኙ ሀገራት ውስጥ በአንዱ ላይ ሊወድቅ እንደሚችል ተሰግቷል። ባሳለፍነው ዓመት ሐምሌ ወር ላይ ከቁጥጥር ውጭ የሆነችው የቻይና ሎንግ ማርች 5B ሮኬት አካል በከፍተኛ ፍጥነት ወደ ምድር የተመዘገዘገች መሆኑ በበርካቶች ዘንድ ስጋት መፍጠሩ ይታወሳል። ከቁጥጥር ውጭ ሆኖ የነበረው የቻይና ሮኬት ስብርባሪ በትላንትናው ዕለት በህንድ ውቅያኖስ ላይ መውደቁ ተነግሯል። ኢራን በስለላ የከሰሰቻቸውን የቀድሞ ምክትል የመከላከያ ሚኒስትሯን በሞት ቀጣች። የኢራን የቀድሞ ምክትል መከላከያ ሚኒስትር ኤሊዛ አክባሪን የአገር ሚስጥርን ለጠላት አሳልፎ በመስጠትና በሙስና ወንጀል ጥፋተኛ ነው በሚል የሞት ፍርድ ተጥሎባቸዋል።
ኢራን ውስጥ የሞት ፍርድ የተበየነባቸው የብሪታንያና የኢራን ጥምር ዜግነት የነበረባቸው አሊሬዛ አክባሪ መገደላቸውን የኢራን የመንግስት መገናኛ ብዙሃን ዘግቧል። የቀድሞው ምክትል መከላከያ ሚኒስተር የነበሩት ኤሊዛሪ አክባሪ የታሰሩት ከሶስት አመታት በፊት ነበር። እሳቸው ቢያስተባብሉም ለዩናይትድ ኪንግደም በመሰለል ተከሰው ሞት ተፈርዶባቸዋል። ዩናይትድ ኪንግደም ኢራን በአሊሬዛ አክባሪ ላይ ለተፈጸመ ያቀረችውን የሞት ፍርድ በመተው በአስቸኳይ ግለሰቡን እንድትለቅ ስትጠይቅ ቆይታለች። ለብሪታንያ መንግስት የሀገሬን ጥብቅ መረጃ ሲያቀብል ነበር ያለችው ኢራን የሀገሯን የውስጥና የውጭ ደህንነት አደጋ ላይ በመጣል ወንጀለኛ ሆኖም አግኝቻለሁ ስትል የሞት ቅጣት እንዳሳለፈችበት አልጀዚራ ዘግቧል። አክባሪ እንደ አውሮፓውያን አቆጣጠር በ2019 ነበር በስለላ ወንጀል ተጠርጥሮ በቁጥጥር ስር የዋለው። ከቅርብ ዓመታት ወዲህ ኢራን ጥምር ዜግነትና በሌላ ሀገር ቋሚ የመኖሪያ ፍቃድ ያላቸው ዜጎች በስለላና በብሔራዊ ደህንነት ስጋት በቁጥጥር ስር አውላለች። በቻይና በኮቪድ የተያዙ ሰዎች ቁጥር 900 ሚሊዮን መድረሱን አንድ ጥናት አመላከተ። የኮሮና ቫይረስ ወረርሽኝ የተስፋፋባት እንደሆነ በተነገረባት ቻይና እስካለፈው ረቡዕ ድረስ 900 ሚሊዮን ሰዎች በቫይረሱ መያዛቸውን የፔኪንግ ዩኒቨርሲቲ ጥናት አመላክቷል። በተጨማሪም የጥናቱ ሪፖርት እንደገመተው ከሀገሪቱ ዜጎች መካከል 64% የሚሆኑት ቫይረሱ አለባቸው ብሏል። ከቻይና ግዛቶች መካከልም 91% የሚሆኑት ነዋሪዎቿ በወረርሽኙ የተያዙባት የጋንሱ ግዛት ቀዳሚ ስትሆን፣ ዩናን 84% እንዲሁም ኪያንጋይ 80% ነዋሪዎች መያዛቸው ተገልጿል። በቻይና ዋነኛ የተላላፊ በሽታዎች ባለሙያ በዚህ ወር መጨረሻ ላይ በሚከበረው የቻይናውያን አዲስ ዓመት ወቅት ወረርሽኙ ወደ ገጠራማው የቻይና ክፍል ሊስፋፋ እንደሚችል አስጠንቅቀዋል። የቀድሞው የቻይና የበሽታ መቆጣጠሪያ ማዕከል ኃላፊ የሆኑት ዜንግ ጓንም ጨምረው የወረርሽኙን ማዕበል ከ2-3 ወራት ሊቆይ እንደሚችል ገልጸዋል። ቻይና የኮሮና ቫይረስን ለመቆጣጠር የምታደርገውን ጥብቅ ቁጥጥር ካቆመች በኋላ ዕለታዊ የበሽታውን መረጃ ይፋ ማድረግ ትታለች። ነገር ግን በሽታው በመላው አገሪቱ የተስፋፋ በመሆኑ በትላልቅ ከተሞች ውስጥ ያለው ሆስፒታሎች በኮቪድ በሽተኞች የተጨናነቁ እንደሚገኙ የቢቢሲ ዘገባ አመላክቷል። ቻይና ከ2 ሳምንታት በፊት ድንገት ጥብቅ የወረርሽኙን መከላከያ ፖሊሲዋን በመተው ባለፈው ሳምንትም ድንበሮቿን ክፍት አድርጋለች። ቻይና የኮቪድ ወረርሽኝ ከተከሰተ በኋላ ከ5000 ብዙም ያልበለጡ ሰዎች በበሽታው መሞታቸውን ይፋ ያደረገች ሲሆን ይህም በዓለም ላይ በበሽታው የሞቱ ዝቅተኛ ቁጥር ያላቸው ሰዎች ከተመዘገበባቸው ሀገራት አንዱ አድርጓት ቆይቷል። በህንድ በፀሐይ ኃይል የምትሰራ መኪና መሰራቷ ተሰማ። የህንድ የመኪና አምራች ቫይቭ ሞቢሊቲ በሀገሪቱ የመጀመሪያ በፀሐይ ኃይል የምትሰራ የኤሌክትሪክ ተሽከርካሪ ይፋ አድርጓል። ባለሁለት መቀመጫዋ በፀሐይ ኃይል የምትሰራዋ መኪናዋ ኃይል ለመሙላት የሚያስችላትን የሶላር ፓኔሎች በጣሪያ ላይ ተገጥመውላታል። ስማርት መኪናዋ ኢቫ የሚል ስያሜ የተሰጣት ሲሆን በባትሪ ማሸጊያው ላይ በቀን እስከ 10 ኪሎ ሜትር እንድትሄድ የሚያደርስ ተጨማሪ ቻርጅ ለማድረግ በጣሪያዋ ላይ የሶላር ፓኔሎች ያላት ናት ተብሏል። የቫይቭ ሞቢሊቲ ዋና ስራ አስፈጻሚ ተሽከርካሪውን በ18 ወራት ውስጥ በማተም በፈረንጆቹ 2024 አጋማሽ ወደ ገበያ ለማቅረብ እቅድ መያዙን ተናግረዋል። የአካባቢው ኃይልን የማይበክለው በፀሐይ ኃይል የሚሰራው መኪና የህንድ መንግስት የካርቦን ልቀትን ለመቀነስ አስቦ በመስራት ላይ ባለበት ወቅት ነው ይፋ የተደረገችው። ህንድ የመኪና አምራች ኩባንያዎቿ የኤሌክትሪክ መኪናዎችን እንዲያመርቱ ለማስቻል በሚሊዮን የሚቆጠሩ ዶላሮችን አቅርባለች። ተመልካቾቻችን ለሰዓቱ ያዝናቸው የቢላል መረጃዎቻችን እነዚህን ይመስሉ ነበረ። መረጃዎቹን ወደ እናንተ እያቀረብኩኝ አብሬያቸው የቆየሁት እኔ ተስሊም መሐመድ ነበርኩኝ። ከቀሪ የቢላል ፕሮግራሞች ጋር መልካም ቆይታ።